ትንፋሽ አጠረኝ። ራሴን ልስት ተቃረብኩ። ወደ ቤት ውስጥ ዘልቄ እንዳልገባ ስለከለከሉኝ ለመጨረሻ ጊዜ እንኳን ሳላያት ቀረው። ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች እንደምን ቆያችሁ? ያላችሁት ኪን ስቶሪስ ላይ ነው። በዚህ የዩቲዩብ ቻናል ዓለም ላይ አነጋጋሪ የሆኑ አስገራሚና አስደናቂ ነገሮች፣ ወቅታዊ መረጃዎች እንዲሁም የግለሰብ ታሪኮች በተአማኒነት ወደ እናንተ ይደርሳሉ። ሰብስክራይብ በማድረግ የደውል ምልክቷን በመጫን ቤተሰብ በመሆን በየዕለቱ አስገራሚ ቪዲዮችን ተመልከቱ። ወደ ዛሬው መሰናዶ የወሰድኳችሁ ዛሬ በአንድ ወቅት በወሲብ ፊልም ምክንያት ሕይወቷን ስላጣች ጣሊያናዊ ወጣት ሴትና በአገራችን ልጅነቷን በወሲብ ፊልም አመክንዮ ያጠለሸችውን የእህታችንን አሳዛኝ የሕይወት ታሪክ ይዤላችሁ ቀርብ ያለው እስከ መጨረሻው አብራችሁን ቆዩ። እንደ ጎርጎሮሳውያኑ ቀን አቆጣጠር መጋቢት 2007 ላይ የ31 ዓመታዊው ጣሊያናዊ በርካታ የወሲብ ቪዲዮዎችን በዋትስአፕ ለ5 ሰዎች አጋራ። የወሲብ ቪዲዮዎቹ ከተላከላቸው ሰዎች መካከል የቲዚያና የቀድሞ ፍቅረኛ ሰርጂዮ ዲፓሎ ይገኝበታል። ሰርጂዮና ቲዚያና በፍቅራቸው ዘመን ጥሩ ግንኙነት አልነበራቸውም። በዋትስአፕ የተላኩት ቪዲዮዎች ቲዚያና ማንነታቸው ካልታወቀ የተለያዩ ሰዎች ጋር ወሲብ ስትፈጽም ያሳያሉ። ቪዲዮዎቹም በፍጥነት ተሰራጩ። በተለያዩ ልቅ የወሲብ ድህረ ገጾች ላይም ተጫኑ። ብዙ ሰዎችም ቪዲዮዎቹን ይመለከቱ ይጋሩም ጀመር። ቲዚያና ግን ይህ እንዲሆን አልፈቀደችም ነበር። ቲዚያና ቪዲዮ እየቀረጽክ ነው ስትል ወሲብ እየፈጸሙ ሳሉ ካሜራ የያዘውን ሰው ትጠይቃለች። ከዛም በጣም ጥሩ ትላለች። ይህ ንግግር ወሲብ እየፈጸመች በቪዲዮ መቀረጽ ያስደስታታል በሚል በርካቶችን አስማማ። ቪዲዮውን ለመመልከትና ለማጋራትም አመክንዮ ሆናቸው። ብዙ ሰዎች ቪዲዮውን ከማጋራትና ከመመልከት አለፉ። የቲዚያና ምስል በቲሸርቶች ላይ ይታተም ጀመር። ስሟም ማፌዣ ሆነ። ወዳና ፈቅዳ የፈጸመችው ነው ተብሎ ስለታሰበ ቪዲዮዎቹን ማየትና ማጋራት በቲዚያና ላይ ሊያስከትል የሚችለውን ተጽዕኖ ማንም አላሰበም። ቲዚያና ግን ቪዲዮ ሲቀረጽ በአደንዛዥ እጽ ተጽዕኖ ስር ወድቃ ነበር። ቪዲዮዎቹን መቀረጽ የሚያስከትልባትን ጉዳት ማገናዘብ የማትችልበት ሁኔታ ውስጥ ነበረች። ከቲዚያና ጋር ስለ ቪዲዮዎቹ በዝርዝር አላወራንም ስትል የረጅም ጊዜ ጓደኛዋ ቴሬዛ ትናገራለች። በቪዲዮዎቹ ምክንያት ከፍተኛ ጭንቀት ውስጥ ገብታ ነበርም ትላለች ቴሬዛ። ቲዚያና ቪዲዮዎቹን ለማስጠፋት ቆርጣ ተነስታ ጉዳዩን ወደ ፍርድ ቤት ወሰደችው። ቪዲዮዎቹ በተለያዩ ድህረ ገጾች ላይ የተጫኑት ያለ ፍቃዴ ነው ስትል አቤቱታ አቀረበች። ነገር ግን ጉዳዩ እንዳሰበችው ቀላል ሆኖ አላገኘችውም። የሆነ ደረጃ ላይ ስትደርስ የምትወጣው ነገር እንዳልሆነ ተረዳች። እኚህ ቪዲዮዎች እንደማይጠፉ እርግጠኛ ሆነች። ወደፊት ባለ ትዳር ስትሆን ባሏ እኚህን ቪዲዮዎች መመልከቱ አይቀርም። የልጆች እናት ስትሆንም ልጆቿም የእናታቸውን የወሲብ ቪዲዮዎች ማየታቸው አይቀርም በማለት ጓደኛዋ ቲዚያና የገባችበትን ጭንቀት ታስረዳለች። ቲዚያና ሽሽትን መርጣ ከከተማ ርቃ ወደ ቤተሰቦቿ መኖሪያ መንደር አቅንታ ከእናቷ ጋር መኖር ጀመረች። የቲዚያና እናት ልጄ በጣም መልካም ሰው ነች ሲሉ ለቢቢሲ ተናግረዋል። ወላጅ እናቷ ጨምረውም ቲዚያና ያለ አባት ማደጓንና ይህ በሕይወቷ ላይ አሉታዊ ተጽዕኖ እንዳደረሰባት ይናገራሉ። ቲዚያና በደስታ ትኖር በነበረበት ጊዜ ሙዚቃ ማድመጥና ፒያኖ መጫወት ታዘወትር ነበር። ቪዲዮቹ የአደባባይ ሚስጥር ሲሆኑ ግን
ይህን ሁሉ ማድረግ አቆመች። ለፍርድ ቤት ያቀረበችውን አቤቱታ ተከትሎ ቪዲዮዎቹ ከበርካታ ድህረ ገጾች ላይ እንዲነሱ ቢደረግም ፍርድ ቤቱ ለሂደት ማስፈጸሚያ በሚል 20,000 ዩሮ እንድትከፍል ውሳኔ አስተላልፎ ነበር። በወቅቱ የሆነ የነበረው ነገር ከአቅሟ በላይ የሆነ ይመስል ነበር። መስከረም ላይ የቲዚያና እናት በሥራ ገበታቸው ላይ እያሉ የስልክ ጥሪ ደረሳቸው። የደወለችው የወንድሜ ሚስት ነበረች። በተረጋጋ ድምፅ ወደ ቤት እንድመጣ ጠየቀችኝ። ወደ መኖሪያ ቤቴ ስቀርብ የፖሊስ መኪኖችና አምቡላንስ ስመለከት ወዲያው መጥፎ ነገር እንደተከሰተ ተረዳው ይላሉ የልጃቸውን መሞት የተረዱበትን ቅጽበት ሲያስረዱ። ጎረቤቶቼ ከመኪና ውስጥ እንዳልወጣ አደረጉኝ። ትንፋሽ አጠረኝ። ራሴን ስትቃረብኩ ወደ ቤት ውስጥ ዘልቄ እንዳልገባ ስለከለከሉኝ ለመጨረሻ ጊዜ እንኳን ሳላያት ቀረው። ቲዚያና እነዚያን የወሲብ ቪዲዮዎች ሰዎች እንዲረሷቸው ስትል ራሷን ብታጠፋም ይልቁንም በርካቶች ቪዲዮቹን እንዲመለከቷቸው ምክንያት ሆነ። እናቷ ሳይቀሩ ቪዲዮቹን ለመመልከት ተገደዱ። ቪዲዮቹን መመልከት ምን አይነት ስሜት ሊፈጥር እንደሚችል መገመት ከባድ አይሆንም። እውነታውን ማወቅ ስለፈለኩ ቪዲዮቹን በዝርዝር ተመለከትኳቸው በማለት ቴሬዛ ትናገራለች። እናቷ እንደሚሉት ቲዚያና ቪዲዮቹን የተቀረጸችው ባደንዛዥ ተጽዕኖ ውስጥ ሳለች ነበር። ቪዲዮቹ በስፋት የተሰራጩትም በአጋጣሚ አልነበረም። ሆነ ተብሎ ይህችን ምስኪን ልጅ ለማዋረድ የተደረገ ኢሰብአዊ የወንጀል ተግባር ነው። እናትየው የቲዚያና ፍቅረኛ የነበረው ሰርጂዮ ዲፓሎ ምን እንደተፈጠረ በዝርዝር እንዲያስረዳቸው ይፈልጋሉ። ቲዚያና ከሞተች ከ2 ወራት በኋላ መርማሪዎች የቀድሞ ፍቅረኛዋን ሰርጂዮ ዲፓሎ ለ10 ሰዓታት ምርመራ አድርገውበት ነበር። ለሞቷ ተጠያቂ ሰው ካለ በሚል ተጨማሪ ምርመራም አድርገዋል። ቲዚያና ራሷን ካጠፋች ኋላ በጣሊያን የወሲብ ግንኙነትን ስለሚያሳዩ ቪዲዮዎች ያለው አመለካከት ተቀይሯል። ውድና ክቡር የኪን ስቶሪስ ቤተሰቦች፣ ይህ በአንድ ወቅት ቢቢሲ ካሰናዳው መሰናዶ ላይ የተገኘ እውነተኛ ታሪክ ነው። በእኛም ሀገር ይህን የመሰለ ታሪክ ሲወራ የነበረ ቢሆንም የሚዲያ ሽፋን የማግኘት አቅም ግን አልነበረውም። አሁን ላይ ስለ ሀገራችን የሚወጡትን ተጨባጭ መረጃዎች ሁሉ እንዲህና እንዲያ ብሎ ከዚህ መተየቡ በራሱ አላስፈላጊ ነው። አንዳንድ ጥናቶችን የተመለከታችሁ እንደሆነም በእርግጥ የኛ ሀገር ጥናት ነውን ያሰኛሉ። እውነታውስ ብዙዎቹ መረጃዎች እንደ ሌሎች አዳጊ ሀገራት ግልጽ ሆነው መውጣት ተስኗቸው ቢሆን እንጂ የደከምንባቸው ጉዳዮችስ እምብዛም አይደሉም። ወጣት ሴቶች በእድሜ ገፋ ካሉ ወንዶች ጋር ሆነው ለሚሰሩ የወሲብ ፊልሞች ልዩ ስሜት አደረብኝ። ሴቶቹ ታዛዥ ሆነው ወንዶቹ የበላይ የሆኑባቸው ምስሎች በ13 ዓመት መፈለግ ጀመርኩ። ውድና ክቡር የኪን ስቶሪስ ቤተሰቦች ስለተከታተላችሁን እናመሰግናለን። በቀጣይ የሁለተኛዋን ባለ ታሪካችንን ቪዲዮ በተአማኒነት ወደ እናንተ ይዘን የምንቀርብ ይሆናል። እስከዛው ይህን አስተማሪና ቁም ነገር አዘል ቻናል ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ በመሆን በየዕለቱ አስገራሚ ቪዲዮችን እንዲመለከቱ እናሳስቦታለን።